ሰላም ቤተሰቦች እንዴት ናችሁ? ሰላም ነው አለን። ዛሬ የምናየው ቤዚክ እንግሊሽ ለጀማሪዎች የሚጠቅም አረፍተ ነገሮችን እናያለን ማለት ነው። ስለዚህ አዲስ ከሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ ከሆናችሁ ደግሞ ላይክ ማድረግ እንዳይረሳ። ወደ ትምህርቱ ቀጥታ እንገባለን። አንደኛ ባክ ኤንድ ፎርዝ። ባክ ኤንድ ፎርዝ ባክ ኤንድ ፎርዝ ባክ ኤንድ ፎርዝ ወደ ኋላና ወደፊት ወይም ወዲያና ወዲህ። ወደ ኋላና ወደፊት ወይም ወዲያና ወዲህ። ባክ ኤንድ ፎርዝ ማለት እንደዛ ነው። በምሳሌ ነው። ኤግዛምፕል ማለት ነው ምሳሌ ማለት ነው። ኤግዛምፕል his sister is pacing back and forth in the hospital waiting room. His sister is pacing back and forth in the hospital waiting room. ምን ማለት ነው? ትርጉሙ እህቱ በሆስፒታሉ ማረፊያ ክፍል ውስጥ ወዲያና ወዲህ ትመላለሳለች። እህቱ በሆስፒታሉ ማረፊያ ክፍል ውስጥ ወዲያና ወዲህ ትመላለሳለች ማለት ነው። ሁለተኛ bring home the bacon. bring home the bacon. bring home the bacon ባለ ደሞዝተኛ መሆን ማለት ነው። bring home the bacon ባለ ደሞዝተኛ መሆን። bring home the bacon ምሳሌ ነው። you have to go work if you are going to bring home the bacon. ደሞዝ ለማግኘት ከፈለክ መስራት አለብህ ማለት ነው። you have to go work if you are going to bring home the bacon. ሶስተኛ go from bad to worse. go from bad to worse እየተበላሸ መሄድ ወይም ከድጡ ወደ ማጡ የሚባል አባባል አለ ማለት ነው። እየተበላሸ መሄድ ማለት ነው። go from bad to worse. Example things are going from bad to worse. things are going from bad to worse ነገሮች ሁሉ ከድጡ ወደ ማጡ እየሄዱ ነው። አራተኛ let the cat out of the bag. let the cat out of the bag በድንገት ሚስጥርን ማውጣት ወይም ማባከን። ሚስጥርን ማባከን ማለት ነው። Example don't let the cat out of the bag. don't let the cat out of the bag ሚስጥሩን ለማንም እንዳትናገር ወይም እንዳትናገሪ ወይም እንዳትናገሩ ማለት ነው። አምስተኛ get the ball rolling. get the ball rolling አንድን ነገር መስራት መጀመር። አንድን ነገር መስራት መጀመር